የኢትዮጵያ ብሔራዊ ምርጫ ቦርድ ከአስቸኳይ ጊዜ አዋጁ ጋር በተያያዘ በፖለቲካ ፓርቲዎች የቀረቡ አቤቱታዎች ዙሪያ ከፓርቲዎች ጋር እየመከረ ነው። በቦርዱ ሰብሳቢ ብርቱካን ሚደቅሳ በሚመራው በዚሁ ምክክር የፖለቲካ ፓርቲዎች በአባልና አመራሮቻቸው ላይ እንግልትና እስር እየደረሰ ነው ሲሉ ያቀረባቸውን አቤቱታዎች አጣሪ ቡድኑ በዝርዝር ተመልክቷል። ከዚሁ ጋር በተያያዘ የቀረቡትን አቤቱታዎች መነሻ በማድረግም ከፓርቲዎች ከገዢው ፓርቲና ከቦርዱ የተወከሉ አጣሪ ቡድን በመላክና በማጣራት ሂደት ላይ ያሉ መልካምና መስተካከል ያለባቸው ጉዳዮችም ተነስተዋል። ፓርቲዎች ቦርዱ ለጉዳዩ የሰጠውን ትኩረት አድንቀው ለምላሹ ግን ጠንካራ ስራ እንዲሰራ ጠይቀዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊነግረን ባልደረባችን ሀብታሙ ተክለስላሴ በቀጥታ መስመራችን ላይ አግኝተነዋል። ሀብታሙ፣ በምክክር መድረኩ ላይ የተነሱ ሀሳቦች ምንድን ናቸው? ጠቅለል አድርገ መረጃዎችን ብታደርሰን። አመሰግናለሁ ኃይለ ኢየሱስ። እንግዲህ ቀደም ሲል እንዳልከው የፖለቲካ ፓርቲዎች ከቦርዱ ጋር እያደረጉት ውይይት ያተኮረባቸው ነጥቦች በዋናነት ሶስት ናቸው። የመጀመሪያው ቀደም ሲል እንዳልከው በተለይ ከአስቸኳይ ጊዜ አዋጁ በኋላ በአተገባበሩ ላይ እንዲሁም ደግሞ በሂደቱ ላይ የተለያዩ ቅሬታዎች በፓርቲዎች ዘንድ ሲነሱ ቆይተዋል እና እነዚህ ቅሬታዎች ምንድን ናቸው? መሰረታቸው ምንድን ነው? በምን መልኩ ውስጥ መፍታት ይቻላል? የሚሉ ጉዳዮች ላይ ያተኮረ ነው። ሁለተኛውና ሌላኛው ጉዳይ ደግሞ በተለያዩ ጊዜያት የተለያዩ ሰነዶችን የብሔራዊ ምርጫ ቦርድ ለፓርቲዎች አቅርቦ ውይይት ሲያካሄድ ቆይቷል እና እነዚህ ውይይቶች እነዚህ ሰነዶች ላይ የተለያዩ ሀሳቦችን ለማሰባሰብም ጭምር ያለመ ነው። ሶስተኛውና በዋናነት ደግሞ አሁን በዚህ ሰዓትም እየተወያዩበት የሚገኘው ጉዳይ በተለይ ከመንግስት በጀት ከመንግስት ድጋፍ ይደረግላቸዋል የፖለቲካ ፓርቲዎች ይታወቃል። ይህን ድጋፍ በምን መልኩ ማስተናገድ ይቻላል የሚለውን በተመለከተ ከዚህ ቀደም የነበረው መመሪያ በማሻሻል የተሻሻለው መመሪያ ላይ ውይይት እየተደረገ ነው የሚገኘው። ወደ ቀዳሚው ጉዳይ ስናልፍና ስንመለከት እንግዲህ ቀደም ሲል እንዳልነው የአስቸኳይ ጊዜ አዋጁ ተግባራዊ መሆን ከጀመረበት ጊዜ አንስቶ በፓርቲዎች በኩል የተለያዩ ቅሬታዎች ሲቀርቡ ቆይተዋል። ይህ ደግሞ የተለያዩ እንግዲህ በእስር ውስጥ እንዲሁም በእንግልት ውስጥ የሚያልፉ የፓርቲ አመራሮችና ደጋፊዎች አሉ የሚል ሀሳብ በፓርቲዎች በኩል በመቅረቡ ነው። የተለያዩ ቅሬታዎች በተለያዩ ፓርቲዎች ቀርበዋል። ይህንን መነሻ በማድረግም እንግዲህ የብሔራዊ ምርጫ ቦርድ ፓርቲዎች ያላቸው ቅሬታ ምን ይመስላል፣ ማን ታሰረ፣ ማን ነው፣ በምን ምክንያት የሚሉትን ጭምር ለማጣራት ከፍተኛ ጥረት ሲያደርግ ቆይቷል። ከፓርቲዎቹም ጋር በተለያየ ጊዜ እየተገናኘ ሲመክር ነው የቆየው እና ዛሬም እንግዲህ የዚያ ውይይት አካል ሆኖ እስካሁን የደረሱበትን ሂደት በተለይም ቀደም ሲል አንተን በመግቢያ ላይ እንዳልከው የአጣሪ ቡድን ተቋቁሟል። ይህ አጣሪ ቡድን በዋናነት ቅሬታውን ከሚያቀርበው የፓርቲ አንድ ሰው እንዲሁም ደግሞ ከገዢው ፓርቲና ከብሔራዊ ምርጫ ቦርድ የተወከሉ አባላት በተለያዩ የሀገሪቱ ክፍል እንግዲህ በርካታ ናቸው። በተለያዩ ክልሎች የተለያዩ ቅሬታዎች ናቸው የቀረቡት እና እነኚህን ቅሬታዎች የሚመለከት አጣሪ ቡድን ተቋቁሞ አጣሪ ቡድኑ በምን መልኩ ነው ስራውን እየሰራ ያለው የሚለውን የተመለከቱ ሀሳቦች ናቸው የተነሱት። እንግዲህ እስካሁን ባለው በተለይ አሁን ከያዝነው ወር ከታህሳስ 14 ጀምሮ የተለያዩ ቡድኖች በተለያየ ደረጃ የተቋቋሙ ማለት ነው ወደ ተለያዩ የሀገሪቱ ክፍሎች ሄዷል። ወደ ሲዳማ እንዲሁም ወደ ደቡብ ብሔረሰቦችና ህዝቦች ክልል፣ ወደ አዲሱ የደቡብ ምዕራብ ኢትዮጵያ ህዝቦችም ክልል የሄዱ የአጣሪ ቡድኖች አሉ እና እነኛ የአጣሪ ቡድኖች በዋናነት ይሰራሉ ተብሎ የሚጠበቀው ምንድን ነው? እስር ተፈጥሯል ተብሎ የተባለው ቦታ የቱ ላይ ነው? የትኛው አመራር ነው የታሰረው? እንዲሁም ደግሞ እንግልት ተፈጥሯል ከተባለስ ማን ላይ ነው የተፈጠረው? በትክክልም ደግሞ በወንጀል ማጣራት ሂደት ውስጥ ማስረጃ ተገኝቶባቸው በእስር ላይ የሚገኙ አባላትም ወይም አመራሮችም ቢኖሩ እነሱ እየተያዙበት ያለው መንገድ አያያዛቸው በአጠቃላይ ምን ይመስላል የሚለውን ጭምር ለመመልከት ያለመ ነው። እስካሁን የቡድኖቹ ስራ ምን ይመስላል፣ ምን ምን ጉዳዮችን ተመለከቱ የሚሉ ሀሳቦች የቀረቡበት ነው። ፓርቲዎች በነገራችን ላይ በዚህ ጉዳይ ላይ ያላቸውን ሀሳብ በስፋት ሲያነሱ ነበር የነበረው። በዋናነት የብሔራዊ ምርጫ ቦርድ እንዲህ አይነት ኢኒሽቲቭዎችን ወስዶ እንዲህ አይነት መነሳሳትን ወስዶ በዚህ መልኩ ለማወያየት ያደረገው ጥረት በጣም የሚደነቅ ነው። ችግሮች አሉ። እነኝህን ችግሮች ለመፍታት በተለይ ከአስቸኳይ ጊዜ አዋጁ ጋር ተያይዞ እየተነሱ ያሉ ቅሬታዎችን በፓርቲዎች በኩል ያሉትን ለመፍታት እየሄደ ያለው እርቀት በተለይ በቦርዱ ሰብሳቢም በኩል እየተደረገ ያለው ጥረት በጣም አበረታች ነው፣ የሚያስመሰግናቸውም ጭምር ነው። ይሄ ሊቀጥል ይገባል የሚል ሀሳብን አንስተዋል። በተለይም ደግሞ ይሄኛው ውይይት ከተጀመረ በኋላ ፓርቲዎቹ ጋር ተነጋግሮ ተወያይቶ ችግሮችን ለመፍታት የሚደረገው ጥረት በተጨባጭም መሬት ላይ ውጤት እያመጣ መሆኑን ጭምር ፓርቲዎቹ አንስተዋል። በእርግጥ አንዳንድ ችግሮች የሉ ማለት አይቻልም። በተለያየ ቦታ ላይ ለእስር የተዳረጉ የፓርቲ አመራሮች፣ አባሎች ይኖራሉ። እነኚህን ቶሎ ያለመልቀቅ፣ ጉዳዩን ደግሞ በትክክል ህጋዊነቱን ያለመመልከት አዝማሚያዎች ይኖራሉ። ያም ሆኖ ግን
እስካሁን ያለው ሂደት በጣም አበረታች ነው የሚያበረታታ ነው ይሄ ሊቀጥል የሚገባዋል የሚሉ ሐሳቦች ተነስተዋል በጥቅሉ እንግዲህ በተለይ እስካሁን በመናቀው ሂደት ይሄ አዲስ ጅምር ነው ብሎ ማንሳት ይችላል በተለይ ከመርጫ በኋላ ፓርቲዎች ተገናኝተው ከቦርዱ ጋር ሲነጋገሩ አልተመለከተንም ይሄ በአይነቱ አዲስ ነው ብሎ ማንሳት ነው የሚቻለው እንዲህ አይነት ምክክሮችና ውይይቶች ግን መሬት ላይ ያሉ ሐቆችን በመለወጥ ረገድ በተለይ በዋናነት ከፓርቲዎቹ የሚያነሷቸውን ቅሬታዎች በመፍታት ረገድ ይሄ ደግሞ በአጠቃላይ በዲሞክራሲ ስርዓት ሂደቱ ላይ የሚያመጣውን ተጽኖ በጎ ተጽኖ ከግምት በማስገባት ጥሩን ጅምር ነው ብሎ ማንሳት ይችላል ፓርቲዎቹም በእንዲሁ መንገድ በመልካምነት ያነሱት ነው የሚገኘው ሌላው እንግዲህ በዚህ መድረክ ላይ የተነሳው ሌላው ሐሳብ በተለይ ቀደም ሲል እንዳልነው በመንግስት በኩል የሚቀርብ ድጎማ አለ በጀት አለ ይሄንን ድጋፍ በተመለከተ ውይይት እየተደረገ ነው የሚገኘው ቀደም ሲል የነበረው መመሪያ በተሻለ መንገድ መስራት የሚያስችል በመሆኑ እሱ መቀየር አስፈላጊ በመሆኑ ተሻሽሎ ቀርቦ እሱ ላይ ውይይት እየተደረገ ነው የሚገኘው ሰፋፊ ሐሳቦች ተነስተዋል ለጊዜው ያለኝ ነው አመሰግናለሁ ኃይለ ኢየሱስ